አድማጮቻችን የዛሬ የዕለተ ማክሰኞ ሚያዝያ 23 ቀን 2010 ዓ.ም የግማሽ ሰዓት መሰናዶቻችንን አሁን ጀመረን። ከኢትዮጵያ ህዝብ የተሰወረ እጅግ ከፍተኛ የሰብአዊ መብት ጥሰት የደረሰበት ክልል ነው። ህጻናትና እናቶች በየእስር ቤቱ የተደፈሩበት ክልል ነው። ሚሊዮኖች በረሃብ አለንጋ ተገርፈው እንደ ቅጠል የረገፉበት ክልል ነው። ወጣቶች ተስፋተው ለስደት የተዳረጉበት ክልል ነው። ወላጆች በውጭ ሀገር የሚኖሩ ልጆቻቸው የተቃዋሚ ፓርቲ አባሎች ናቸው በሚል በክልሉ ግርፋትና እንግልት ደርሶባቸዋል። በሚሊዮን የሚቆጠሩ ኢትዮጵያውያን ተፈናቅለውበታል። ይህ ክልል የኢትዮ ሶማሊያ ክልል ነው። ጄሎጋሪን የ12 ዓመት ልጅ ለጉብኝት መጥቶ አብዲ እስር ቤቱ እግሩ ስር ወድቃ የተወለድኩት እዚህ እስር ቤት ነው። እባክህ ለአንዲትም ደቂቃ ብትሆን ተበራውጣኝና ዓለም ምን እንደምትመስል አሳየኝ ብላ የጠየቀችበት ክልል ነው ሶማሌ ክልል። ውድ አድማጮቻችን በዛሬው በደል ይረሳል ወይስ ይለመዳል በተሰኘው ፕሮግራማችን ኢትዮ ሶማሌ ክልል ላይ ያተኮረ ልዩ ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። እንደሚታወቀው ባለፉት 3 ሳምንታት በሶማሊያ ክልል ሽንሌ ዞን በወጣቶች የተጀመረው ህዝባዊ ተቃውሞ አድማሱን በማስፋት ወደ ሌሎች ከተሞች እየተስፋፋ የሚገኝ ሲሆን ከሶስት ቀናት በፊት በመዲናይቱ ጅጅጋ ከተማ ውስጥ ደግሞ የሥራ ማቆም አድማ ተጀምሯል። ይህም በኢትዮ ሶማሊያ ክልል የተነሳውን ህዝባዊ ተቃውሞ አስመልክቶ የኢትዮ ሶማሊያ አክቲቪስት ከሆኑትና የቀድሞ የፓርላማ አባል ከነበሩት አቶ ጀማል ሂድሪ ጋር ቆይታ አድርገናል። አብራችሁን ቆዩ። አመሰግናለሁ አቶ ጀማል። መጀመሪያ ለአድማጮቻችን ራስን ብታስተዋውቁልኝ። አመሰግናለሁ እድሉን ስለሰጠኝ። ስሜ ጀማል ዲሪ ኸሊፍ ይባላል። የሶማሌ ክልል ተወላጅ ነኝ። ዋርዴር አውራጃ በቀድሞ ስም አጠራሩ፣ አሁን ደግሞ ዶሎ የሚል ስም ሰጥተውታል መሰለኝ። እና እዛ አካባቢ ነው የተወለድኩት። አሁን በስደተኝነት አውሮፓ ውስጥ ነው ላለፉት 10-11 ዓመት የምንኖረው። እዚህ ቀደም የወያኔ የፌዴራል ፓርላማ አባል በመሆን አገልግያለሁ። የመጀመሪያውን 5 ዓመት በግል ለአንድ ዓመት ተኩል ያህል ደግሞ የክልሉን አሁን በማስተዳደር ላይ ያለው የሶማሌ ክልል ሶሂዴፓ የሚባል ፓርቲ አባል በመሆን ነበረ። ነገሮች ከግምቴ ውጪ ስለሆኑ አንድ ዓመት ከ4 ወር አካባቢ እዛው ከቆየሁ በኋላ የነበረኝ ትኛ አማራጭ ሀገሩንም ስራውንም መልቀቅ ስለነበረብኝ እስካሁን ድረስ በስደት እገኛለሁ። እና ጀማል ማለት እንግዲህ በአጭሩ ሲቀመጥ ይሄ ነው። በጣም ጥሩ። እና አሁን በስደት ላይ ነው ያለኸው? በፓርቲ ወይ በድርጅት ታቅፈ ነው የምትንቀሳቀሰው ወይንም ሌላ ማህበር ውስጥ አለህበት ወይንስ በግል ነው እያደረግ ያለው እንቅስቃሴውን? እኔ ከመጣሁ ጀምሮ ማለት ከልጅነት ከወጣትነት እስከ ዛሬ ድረስ በኢትዮጵያም በተለይ በዚህ በክልል በሶማሌ ክልል ውስጥ ለውጥ እንዲደረግ እንቅስቃሴ ሳደርግ ነበረ። ምክንያቱ ደግሞ በሶማሌ ክልል ፖለቲካ ውስጥ መግባት የምርጫ ጉዳይም አይደለም። መጀመሪያ ላይ ሰማይና ምድርን ከለየ በኋላ የምትረዳው በመንግስትና በህዝብ መሀልም ግጭት መኖሩን ነው። የፍርሃት ስሜት ነው የመጀመሪያው የሚሰማ ፊሊንግ። እና ከዚህ አንጻር የግድ የዛው የህዝብ ፍላጎት የሆነው የለውጥ ፍላጎት አካል መሆንን ትጀምራለህ። ስለዚህ በተማሪነትም ዘመን ከዚያም በስራ ምክንያትም የመጀመሪያዎቹ እንቅስቃሴ አድል ከሆንኩ በኋላ ማለት ነው ለውጥ ለማድረግ ነበረ እንቅስቃሴ። ወደ ፖለቲካም የገባሁት ፓርላማ አባልም የገባሁት የዚህ ክልል በሀገሪቱ ውስጥ ከሚደረገው የለውጥ እንቅስቃሴ ጋር እንዲጣመርና ሀገሪቱ የተሻለች እንዲትሆን ከሚደረገው ጥረት አካል ለመሆን ነበረ። ስራ ፍለጋ አልነበረም። እኔ በወቅቱ የተማርኩም ነበር በኢትዮጵያን ስታንዳርድ።
ሌላ ስራ እና ሌላ አጋጣሚዎችን ፍለጋ መሄድ ይችል ነበር ግን ክልሉን ወደ ኋላ ጥሎ መሄዱ በጣም አስቸጋሪ ስለሆነ ነው የኔ ምርጫ ብቻ ሳይሆን የአብዛኞቹ የዚህ ክልል ተወላጆች የሆኑት ማለት ነው። ወደዚህ አሁን የጠየቀኝ ስፔሲፊክ ጥያቄ እስከባ ደግሞ ወደዚህ ወደ ውጪም ከመጣው ጀምሮ ክልሉ ላይ ለውጥ እንዲደረግ በግልም ከሌሎች ሰዎችም ጋር በመጣመር እንቅስቃሴ ሳደርግ ነበርኩ። አሁን ከ2016 ጀምሮ አንድ ያቋቋም ነው ማህበር ነበረ አንድ የሶማሌ የአክቲቪስቶች የለውጥ አራማጆች ማህበር የሚሉት ኔትወርክ ነገር የኔትወርኩ አላማ ደግሞ ወቅቱ በሶማሌ ክልል ያለውን በተለየ መረጃ ፍሰት አለመኖርን ለመቅረፍ ያህል ከሌላው የኢትዮጵያ ህዝብ ጋር ያለውን ግንኙነት ለማጠናከር በተለይ አብዛኛው የክልሉ ህዝብ አብዛኛው ሳይሆን ሙሉ በሙሉ የሶማሌኛ ቋንቋ ነው የሚናገሩት በኢትዮጵያ ውስጥ ያለውን እንቅስቃሴ በምን መልኩ ሊጣመር እንደሚችል ምንም አይነት መረጃ ስለሌለ የመረጃ ፍሰትን ለማጠናከር ወጣቶችን ለመሰብሰብን ስንሞክር ነበረ። ያ ደግሞ ተጠናክሮ በተለይ ክልሉ እስከዛሬ ድረስ ሲደረግ የነበረው እንቅስቃሴ ከሞላ ጎደል የትጥቅ ትግል ነበረ። ግን አንዳንድ ተሞክሮች በተለይ ከ2008 ጀምሮ በአፍሪካ ላይ በተለይ በሰሜን አፍሪካ እንደታየው ህዝባዊ እንቅስቃሴ ምን ያህል ጉልበት እንዳለውም ግልጽ ስለወጣ ወደዚህ አጋጣሚ ህዝቡን ለማሸጋገር እንቅስቃሴዎችም ተደርገው ነበር እና ይህንን ተሞክሮችን በመውሰድ ክልሉ የዚህ እንቅስቃሴዎችም እንዲሞክርበት ጥረት ከማድረግ ያለመ ነበር የዚህ ማህበር አንዱ አላማው። አሁን ደግሞ ያው ክልሉ ማለት ኔትወርኩ ሰፍቶ ግማሾቻችን ድርጅት እስከ ማቋቋም የደረሱበት ሌሎች በሚዲያ ሌሎች በሰብአዊ መብት ከፍተኛ እንቅስቃሴ በማድረግ ላይ ይገኛሉ እና ማህበሩ አሁን ራሱ ዶርማንት በመሆን በሌሎች ድርጅቶች ጉዳዩ የተወሰደበት በተለይ የሶማሌ ክልል ፍትህ አላያንስ ወይንም ጥምረት በሚል አሁን እየተንቀሳቀሰ ይገኛል። እኔ በበኩሌ ግን በግሌ በሰብአዊ መብትና በዚህ በሚዲያ ኮሚኒኬሽንስ ማለት ህዝቡ በተለይ እያደረገ ያለውን ትግል በማሳወቅ በአሁኑ ወቅት በግሌ እንቀሳቀሳለሁ እና ረዥም መንገድ ነው ይሄ ነገር ለማስረዳት የሞከርኩት። ይሄን ነው እንግዲህ የኔ እንቅስቃሴ የሚመስለው። አንተ ከዚህ ለአንድ አመት ከአራት ወር በላይ የፓርላማ አባል የክልሉ የሶማሌ ህዝብ ዴሞክራቲክ ፓርቲ አባልም ሆነ ለለውጥ ታግያለሁ ብለሃል። ከዛ በኋላ ጥለህ ያ ነው ቢከብድም ከስርዓቱ ጋር አልሄድም ብለህ ወጥተሃል። ምንድን ነው ያስወጣህ ነገር? አብዛኛው ኢትዮጵያዊ እንዳልከው ከቋንቋም ይሁን ከሌሎችም ተጽኖች እዛ አካባቢ ስላለው ችግር በቂ መረጃ ከሌለው እስቲ አንተ አስረዳን። በአብዲ ኢሊ አስተዳደር የሶማሌ ኢትዮጵያውያን ላይ ደረሰ የምትለው የፖለቲካና የሰብአዊ መብት ችግር ምንድን ነው? እስቲ አጠር አድርገን ለአድማጮቻችን አስረዳለን። ሶማሌ ክልል የደረሰውን በደል በተመለከተ በአጭሩ አስረዳ ማለት በጣም ያስቸግራል። ምክንያቱም ረጅም ጊዜ የፈጀ በጣም መልቲፋሴትድ የሆነ ባለብዙ አቅጣጫ የሆነ ግፎች ናቸው በክልሉ የተፈጸሙት። ይሄ በአጭሩ ግን ለማስቀመጥ ያህል እንደጠየቀው ይሄ ጄኖሳይድ ነው። በተለይ ይሄ ጄኖሳይድ ባይ አትሪሽን የሚሉት ወይንም ጥይት አልባ ህዝብን የመጨረስ ስልቶች ናቸው የተከወኑት። ጥቃት የተፈጸመው ለምሳሌ የህዝቡን ባህል ጥቃት ተፈጽሞበታል። በተለይ መሰረታዊ የባህል እሴቶች የሚባሉ ቋንቋውን፣ ሃይማኖቱን፣ የአኗኗር ስልቱን በተለይ ተፈጥሮ በሶማሌ ክልል ህዝቡ በአብዛኛው የአርብቶ አደርነትን ኑሮ የሚከተል ነው። ያንን ኑሮውን አማራጭ በሌለው መልኩ ድምጥማጡ እንዲጠፋ ተደርጓል። ከአርብቶ አደርነት ሌላ በንግድ ስራዎች ላይ ተሰማርተው የዕለታዊ ኑሯቸውን ይደጉማሉ።
ይሄ የኢኮኖሚ መስኩም እንዲፈርስ ተደርጓል። ከዚህ አልፎ ደግሞ በጣም ከባባድ የሆኑ የሚሊትሪ ዘመቻዎች ተደርጎበታል። አንዳንዶቹ ምንም ከዳርፉር ያልተናነሱ፣ ለምሳሌ ከ2006 እስከ 2009 የነበረው ስቃሴ በመቶ ሺህ የሚቆጠሩ የዚህ ክልል ህዝብ የተገደለበት ነው። ያ ኦፕሬሽን በአብዛኛው በጥይት ከተገደለው በተጨማሪ ህዝቡን በኮንሰንትሬሽን ካምፖች እንዲሰበሰቡ በማድረግ አብዛኛው በረሃብ ያለቀበት አሰቃቂ የሆኑ እንቅስቃሴዎች ተደርገዋል። አብዲ ኢሌ በዚህ ውስጥ የመጀመሪያውን ኦፕሬሽን የጸጥታ ዘርፍ ኃላፊ በመሆን ቀጥሎም በፕሬዝዳንትነት አገልግሎት በመስጠት የዚህ ኃይል ተሳታፊ ነበር። የመጀመሪያውን ዙር ሬጉላር የሆነው አርሚ ተሳተፈበት ነበረ። በተለይ የ2006 እስከ 2008 የነበረውን ቀጥሎ ደግሞ ይሄ ልዩ ፖሊስ የተባለውን ሚሊሻ በመመልመል በህዝቡ ላይ ያሰማራበት ነበረ እና በክልሉ ላይ የተፈጸመው ወንጀል እጅግ አሳቂና የህዝቡን አከርካሪ ለመስፈር ታስቦ ኦፕሬት የተደረገበት ነው። ግን እዚህ አሰቃቂ ስራዎች በጣም አስቸጋሪ የሚባለው የትኛው ነው? በተለይ በኢኮኖሚ ላይ የተፈጸመው እና በተፈጥሮ ላይ የደረሰው የመበላሸት ወይንም ዴዘርቲፊኬሽን ነው። ህዝቡ ከሚታስበው በላይ እንዲደህይ የተደረገበት ወደ ልመና የደረሰበት ሁኔታ ነው። ከመስተዳደር አንፃር ስታየው ደግሞ መስተዳደሩ ትክክለኛ ባንቱስታን ነው፣ የዚህ ሀገር አካል ነው ማለት አትችልም። ሶማሌ ክልል ዛሬ በምንም መልኩ ከሌላው ጋር እንዳይገናኝ፣ ለምሳሌ ከሶማሌ ክልል ተነስተ ወደ ኢትዮጵያ ለመሄድ ማለት ወደ መሀል ሀገር ለመግባት በጣም ያስቸግራል። ሌላው ኢትዮጵያዊ ደግሞ እንደዚህች ሀገር ተወላጅ ምን ይካሄዳል ወይንም መንገድ ይገባኛል ንግድ መስራት ፈልጋለሁ ብሎ ወደዛ ክልል መንቀሳቀስ የማይችልበት፣ ሌላው የዚህ ዓለም ህዝብም የሚዲያ ተቋማትም ኢንተርናሽናል የሆኑ ኤድ ኦርጋኒዜሽንስ በነጻነት ገብተው የዚህ ክልል ሁኔታ ማየት የማይችሉበት ሁኔታ ነው ያለው እና ላለፉት 27 አመት ዩ ካን ሉክ አት ዘ ሪኮርድ ሶማሌ ክልል ረሃብ የሌለበት ክልል መቃን ማን ነው አመት ይል ይሄ ረሃብ እንደዚሁ ከሰማይ ለየት ያለ ተፈረደበት ነገር ሳይሆን መንግስት ሆነ ብሎ ለማስተዳደር እንደ መስፈርት የተወሰደው አቅም አልባ መሆን አለበት እሱ ብሎ ስላመነ ያደረገው እንቅስቃሴ። አንዳንድ ሰዎች በተለይ ይሄን ዲዘርቲፋይድ የሆነውን ሜዳ ሲያይ የሚቀመስ የሚላውስ የሌለበት ቦታ ስለሆነ ለዚህ ነው የተራቡት የሚል ግምት ሊኖረው ይችላል። ግን ከምታስበው በላይ ሶማሌ ክልል በጣም ሀብታም የሆነ ክልል ነው። ከሶስት በላይ ወንዞች የሚያልፉበት ነው። በአፍሪካ ውስጥ ካሉት የእንስሳ ክምችት አብዛኛው እጅግ በጣም ከፍተኛ የእንስሳ ኮንሰንትሬሽን ያለበት ቦታ ነው። ህዝቡ ደግሞ በተለይ አስቸጋሪ ለሆኑ የኢንቫይሮንመንት ለውጦችን ምቹ የሆኑ የአኗኗር ስልቶችን ይከተል የነበረ ህዝብ ነው እና ለረሃብ የመጋለጥ አጋጣሚው በጣም አነስተኛ ነበር። ግን መንግስት የተከተለው ፖሊሲ የግድ ይሄን ህዝብ ለመጨረስ በጥይት እንግዲህ አርከፍክፎ ይሄ ከሰባት ሚሊዮን በላይ የሆነውን ህዝብ ለመግደል ስለማይችል የግድ በረሃብ ማለቅ አለባቸው ብሎ ስላሰበ ከውጭም ከውስጥም የሚመጣ ምንም አይነት ነገር እንዳይኖር ስላደረገ ነው ይሄ ሁሉ ችግር የተከሰተው እና ባጭሩ አስረዳ ያልካት ነገር ፍዚህ መንገድ ነው የወሰደብኝ። ምክንያቱም የሶማሌ ክልልን ችግር ማስረዳት ይህን ስለሚመስል ነው። ስለ እኔ አሁን የጠየቀው ጥያቄ አንድ አመት ተኩል አንድ አመት አራት ወር የነበርኩበት የሶሄዴፓ ካል የነበርኩበት ነው እንጂ ከዛ በፊትም በግሌ የፓርላማ አባል የነበርኩበት ነው። ትልቁ ያየሁት ነገር ኢህአዴግ በህገ መንግስት ላይ የራሱ የሆነ ግድፈት ያለባቸው ህገ መንግስቶችን ጽፏል። ኤትኒክ ቤዝድ የሆነ ፌደራል ህገ መንግስት ግን ይሄ ህገ መንግስት እንደዚሁ ፌክ የሆኑ የተቋቋሙ ተቋማት አሉ ወይንም በህግ የተደነገጉ ኢንስቲትዩሽንስ አሉ። ብዙ ሰው እነዚህ ኢንስቲትዩሽኖች
ኢትዮጵያን ለወደፊቷ የተስፋ ችግር ነው የሚዳረገው የሚል ክርክሮችን ያቀርባሉ። የኢህአዴግ ነጸብራቅ የሆነው ደግሞ ይሄ ህገ መንግስት ነው የሚል ክሶችን ያቀርባሉ። በእኔ በኩል ግን እዛ ውስጥ በነበርኩበት ወቅት ኢህአዴግ ይህን ህገ መንግስትም ኢደር ፌዴራልም ሊተግም የሆነ ነገርን አያምንም። ኢህአዴግ የሚያምነው ራሱን ነው፣ የራሱን አብዮታዊ ዲሞክራሲ፣ የራሱ ኢህአዴጋዊ ስርዓት። ቀን ላይ ፓርላማ፣ ሚኒስትሮች ምክር ቤት፣ የክልል ምክር ቤት፣ የክልል አስተዳደር ምናምን ስብሰባዎች ያደርጋሉ። ሌሊት ግን ትክክለኛው የኢህአዴግ ስብሰባ ይደረጋል። ትክክለኛ ስልጣኑ ያለው እዛ ጨለማ ቤት ነው። በዚያ ቤት ውስጥ ደግሞ በዚህ ጨለማ መንግስታዊ አስተዳደር ደግሞ አስተዳዳሪዎቹ ህዝብ ስልጣን ያልሰጣቸው እነ አቦይ ስብሃት፣ እነ አባይ ፀሐዬ፣ እነ ጄኔራሎቹ እና የተለያዩ ህዝብ የማያውቃቸው ሀይሎች ናቸው ሀገሪቷን የሚገዙት። አገዛዛቸው ደግሞ የሀገሪቷን ሀብት መዝረፍ፣ የኢትዮጵያን ህዝብ መደህየትና መግደል። ከነሱ ጋር መስራት ማለት የነሱ አጎብዳዥ መሆን፣ በህዝብ ላይ የሚደርሰውን ስቃይ አካል የመሆን እንቅስቃሴ ነው እና እነሱ ጋር መስራት አጎብዳዥ ብቻ ሳይሆን አንዴ ከገባ መውጣት ያለው አማራጭ ከሀገር ጥሎ መሄድ ነው። ምክንያቱም እነሱ በአንተ ላይ ወንጀል ወይም ከእነሱ ጋር አብሮ የሚሰራውን ሰው ለመግደል ምንም የሚከለክላቸው ህጋዊም ሌላ ተቋምም ስለሌለ ያለው አማራጭ ስርዓቱን ጥሎ መሄድ አገሪንም ጥሎ መሄድ ብቻ ስለሆነ ነው እና የነበረኝ አንድ አመት ከአራት ወር ልምድ ይሄ ነው የሚመስለው። በነገራችን ላይ ግን እኔ ከሀገር ስወጣ አዲ ላይ የክልሉ መስተዳድር መሪ አልነበሩም። ያኔ ዝቅተኛ የሆነ ተቋም ውስጥ እንደ ሰራተኛ የሚያገለግሉ ሰው ነበሩ። በጣም ጥሩ አቶ ጀማል። አይ ቲንክ የዚህ ከአብዲ ሌጋ በተያያዘ ብዙ ዶክመንቶች አውሮፓ ውስጥም እንደተያዙ እና ወደፊት ምናልባት በዚህ ቅድም አንተ ባልከው ይሄ ጄኖሳይድ ባይ አትሪሽን ጥይት አልባ የዘር ማጥፋት እና የዘር ማጽዳት ወንጀል የሚከሰስ እንደሆነ ነው እሱና ከእሱ ጋር አብረው የሚሰሩ የህወሀት ጀነራሎች ስማቸው አውሮፓ ፓርላማ ውስጥ እንደቀረበ ነው የምንሰማው። ከቅርብ ጊዜ ወዲህ ባልተለመደ መልኩ የሶማሊያ ክልል ወጣቶች እንደ ፋኖ ዘርማ ቄሮ እንደሚባለው ባርባርታ በሚል ስም እየተንቀሳቀሱ ነው። ሳምንት ባልሞላ ጊዜ ውስጥ በጣም ብዙ ነገሮች እየሆኑ ነው ያሉት። ምንድን ነው ዋና ጥያቄያቸው? የዚህ ወጣቶች እንቅስቃሴ በአጭሩ ለማስቀመጥ የቮልካኖ ጭስ ነው፣ ሊፈነዳ የደረሰ የእሳተ ገሞራ የመጀመሪያው ጭስ ነው ማለት ይችላል። በሶማሌ ክልል እንዳልኩ በተደረገው ከፍተኛ የሆነ የዘር ማጥፋት የተወሰነ አንድ ሁለት ወይ ሶስት አመት አንድ አራት አመት ማለት ይችላለሁ ወደ ሃይበርኔሽን የገባበት በተለይ የትጥቅ ትግሉ የተዳከመበት ሁኔታ ነበረ። ነገር ግን አማራጭ ፍለጋ ቅድም እንዳልኩ ሌሎች ስልቶችን ሲቀይስም ነበር ህዝቡ። ስለዚህ የደረሰባቸውን በደል ለመቋቋም አሁን ከጫፍ የደረሱበት ሁኔታ ነው። በጣም ከፍተኛ የሆነ ህዝባዊ ቁጣ ነው ያለው። ከዋርዴር ጫፍ ያለችዋ እስከዚህ እስከ ሽኒሌ ድረስ የሚያዳርስ ህዝባዊ ብልተኝነት በክልሉ ውስጥ እንደሚፈነዳ የጊዜ ጉዳይ ነበር እንጂ በጣም ግልጽ የነበረ ጉዳይ ነው። አሁን በሽኒሌ ዞን ነው ጉዳዩ የተጀመረው። ጥያቄያቸው እንደሆነ እንደ ማንኛውም ኢትዮጵያዊ በየቦታው ከሚነሳው ጥያቄ ጋር የተያያዘ የፍትህ፣ የዲሞክራሲ፣ የእኩልነት፣ የነጻነት፣ የራሱን ሪሶርስ እና በራሱ ሀገር በምን መልኩ ማስተዳደር እንዳለበት፣ በምን ፖሊሲ መመራት እንዳለበት የመጠየቅ ጥያቄ ነው።
باتك على كلرو نا هي بربار تايه تبالو بحون شنيلة كلرو يمي جنب شنيلة زون شنيلة زون مالت بدريرو اكوابي يالو زونو بزياني تجمرو جن ليلو جا اكوابي وجم اند جيجا اكوابي نا قبري بياح يتقصان فنج وجم يتايه بتنبرا وده ولت ما توی میانو سعوشی تسرubat، زوجی چی تسردubat، زوج سریتی کبوبat، اونه تانه بره. اینا سومالی کللن لیتی میارگو، ابزنجاو با کللوست یه میدرسون قدل دمندال کت، ابزنجاونم وداوچی مایوت تابت، ایرایتی که هز به ماو کبات اونه تانه علاو، بتعم اشچگاری کمی بالوت یزیک کلل نگاروشاندو. بزنگ زی سو عبدی ایله این نمی هاو عبدی ایله گن اند اند تکت آرینو کلیلو کمی که هیلو نگرو چوست اندو بتام بتره یه احادیگ یه هوهات حیلن کلیلو اسفل لگی کمی هروست نگرو چو اندو اندینو بتام تلکی کونتروباند مسمر کونتروباند مسمر سره سومالیا کل یه میگو کاشی هنو بکاش با کنترباند مالک ریچی بندی که وای در رگن نه بیزار رف بذار به تماس های دگمو ریچی به هز بی تزر رف و حبت و دویچی لاندر یه می در رگ بتوانیم یه گنزه طبع یه می در رگو با سومالی کل با کل نو دیلاو human trafficking dagmo yemikehedebet kellel no lemisale ahun east africa zuso akam kulluku ye human trafficking center yallo jijiga ust somalia na kamsra africa taw ethiopia ust alfo ska libya prasimi gabu sowoch yemsrak ezu security na عبدی ایله ابرو با مهون یه می قدرت دارد مسمار قدرت را دوسیله کت تا کسای چو سهم به تکت آریا چو اینم شروی کوچه چو اینمیان کسای کشتم به تماس های مالکودگمو چی به عزت به یک آنو سامانم با بحر مادوب زو بدالی در رسد با چو با عرب اگر بحری هات و چو با گوسان سو با کلیه تو نزیح سوچ دگمو میال فوت فرات اینجا چو اینم هد انتناچو یا لو جیجگا هست نو کسی هلو یه میگن یا بردمو با عبدی ایله مسمار نه دلیل آلگو یه هوهات جنالوچ پتر سریاله مسمار نو لیلو یه کلیل بیام تو به بیلیونس یه میگوتری ایتیوپیا بر کیتیوپیا حزب بکرد نتیکه فلو گنزب یم دوالت دیگه کلی. اگر گنیه حزبن کمکدل کوت آو تنشوی چی وسط کرد. لیلاون دعلت عملشو به نزیح یه واحد هایل یه میتکامو بات گنزب نو. انا نزیح به تجمعاری هم که کربکی زیادی. یه چینا و یانگار بعد در رگود یه نداد کفارو سوممنت دولتیشی اسرازد این به یوروپیان کالندر مجرش هکوابی یه سومالی کللو یه گاز مرتیو تال بالن یه انگری یه سوست بیلین پروژیکت تنو تمزگزگو یه میهد یه پایپلاین آل کللو نیه میاوگو یه پایپلاین دیسرگگای تاسوو شلابو سکیج بوچی درست نو یک کلیلن انداله لحولتیه می کورت نو بیان دندو بیزی پایپلاین مسمر لی یه همسا کلومیتر ریکت منم سو انداینور اندالف لیدرگ نو اکدونگدی بلن استیمیشن وده اند میلیان یه می هنو یزی کلیل ارلاجی هنو ایتیوپیاویان لادیس الگیتن نا لادیس مرفناک لیدرگو نو این نگر رقمو حزبو منم تیاکی یمت تیاک اکمم
የመከላከል ኃይሉም ከዚህ በፊት በረሃብና በጥይት ምክንያት የተዳከመባቸው ሁኔታዎች አሉ። የሽላቡና የአብሪዳር ምስራቃዊ አካባቢ ስራ ተጀምሯል። ይህ ሁሉ ነገር የተጠራቀመበት ክልል ነው እና ቁጣው እጅግ በጣም መገመት ከምችለው በላይ ነው። የኛ ትልቁ ጥረት የነበረው የዚህ ህዝብ ቁጣ በገነፈረ ቁጥር አላስፈላጊ የሆኑ ኃይሎች ሃይጃክ ያደረጉትና ወዳልተፈለገ አቅጣጫ ነበር የሚያስዱት የነበረው ጥረት። ይሄ ህዝባዊ ክለት ይክበድ እንጂ ዩኒክ አይደለም። በኢትዮጵያ ውስጥ እያንዳንዷን ወረዳና ቀበሌ ውስጥ የሚደረግ በደል ስለሆነ ለብቻው ሰላም የሚያገኝ ለብቻው ፍትህ የሚያገኝ ኢትዮጵያዊ የለም። አንዳችን በተበደለበት ደግሞ አንዳችን ስቆ ሀብቱን እና ንብረቱን በነጻነት የሚጠቀምባት ሀገር አትሆንም። ስለዚህ መፍትሄው ያለው ከሌላው የኢትዮጵያ ህዝብ ጋር መታገልና ችግራችንን በጋራ የመፍታት ጥረት የማድረግ አሁን የተደረገው ስቃሴል በጣም ለየት የሚያደርገው ይሄን አሁን ያልኩህ አቋም ያዘ ነው። ከሌላው የኢትዮጵያ ህዝብ ጋር መፍትሄ የመፈለግ ነው። ከዚህ ቀደም ያወጡት መግለጫ ማይተው እንደሆነ ፍላጎታቸውን የሚያንጸባርቅ ነው። እንዳጋር የሚያርጉት በትግል ላይ ያሉ ኢትዮጵያውያንን ነው እና ለዚህ ነው ለሌላው የኢትዮጵያ ህዝብ የዚህ ትግላቸውን እንዲደግፉትና እንዲተባበሯቸው ጥያቄ ያቀረቡትና እንቅስቃሴው የመጀመሪያዋ ጭስ ናት ባጭሩ ለማስቀመጥ። አቶ ጀማል አብዲ ህሌ በቅርቡ አዲስ ያቋቋመው የካቢኔ ሹምሽር አለ የሾማቸው አሉ ያወረዳቸው አሉ በህዝቡ ተቀባይነት ያገኙ አይመስሉም። ለውጥ ያመጣሉ ብለህ ታስባለህ? አቶ ሀብቲ ኢሌ ማንም አሁን የሚያውቀው ነገር አለ ክልሉ እንዳውም የሶማሌ ክልል ህዝቡ በጣም በደል ሲደርስበት የደረሰበትን በደል በቀልድ መልኩ ለማስቀመጥም የሚሞክሩበት ሁኔታ አለ። መቼስ ሰው ነህና ምንም አስቸጋሪ ሁኔታ ለመኖር በደረሰብህ ነገር የሆኑ ሀሳቦችን ፈገግ የሚያደርጉ ነገሮችን ለማቅረብ ይሞክራሉ እና የግል ድርጅት ነው የሚሉት። ሶማሌ ክልል የአብዲ ኢሌና የተወሰኑ የህወሀት ኃይሎች የግል ድርጅት ነው። ምክንያቱም አሁን መስተዳደር መሆኑ ቀርቷል። አብዲ ኢሌ የማያወርደው የማይሽረው የማይሾመው ነገር የለም። ምክትል ፕሬዚዳንትን ከስልጣን ያባረራል፣ በምትኩ ደግሞ ሌላ ሰውን ይቀጥራል። የግሉ ፓርላማ የግሉ ፍርድ ቤት ስራ ላይ ከዋሉ ቆይቷል። እንዲያውም ከቅርብ ጊዜ ወዲህ አሁን እስር ቤት ካሉ ሰዎች ውስጥ የክልሉ የጁዲሻሪ ወይም ፍርድ ቤት ዋና ፕሬዚዳንት የነበሩ ሰው ይገኛሉ። ሲታሰሩ ፍሎት ላይ ያሉ ነው። ከዛ ነው ፖሊሶች ልዩ ፖሊሶች መጣው ስናች አድርገው እስር ቤት ያስገቡት። ከፍርድ ቤት የከፍተኛ ፍርድ ቤት የተነገረኝን ሳሆን አጣርቼ ያገኘሁት ነገር ሲታሰሩ ራሱ ጓኑን እንኳን እንዳያወልቅ አላረጉት። እዛው ሲያስችል የነበሩትን እስረኞች በመጡበት መኪና ነው አብሮ እንዲጫን የተደረገው። እንግዲህ የከፍተኛው ፍርድ ቤት ዳኛ ፍትህ ባጣበት ፈራው የኢትዮጵያ ህዝብ የዛ አካባቢ ነዋሪ ምንም አይነት እየደረሰ ያለውን በደል ምን ያህል የከፋ እንደሆነ ማንም ሰው ሊገምተው የሚችለው ነው። እስካሁን አሁን ያልጠቀስኩት ነገር ጀነራል የሆነውን ነገር ነው ያስቀመጥኩት እንጂ እስራት ራሱ ሶማሌ ክልል ትርጉም ያጣበት ነገር ምንድን ነው የሚያሳስረው? ምንድን ነው ነሳ የተከበራችሁ አድማጮቻችን ከአቶ ጀማል ሂድሪ ጋር ያደረግነው ቃለ ምልልስ በዚህ አላበቃም። የመጨረሻውን ክፍል በሐሙሱ ፕሮግራማችን ይዘንላችሁ የምንቀርብ መሆኑን እየገለጽን የዛሬውን መሰናዷችንን በዚሁ እንቋጫለን። ፕሮግራሙን በማስተዋወቅ አብራችሁ ቆይታ ያደረኩት ኔታ ጋሜሮን አለማየሁ ነበርኩ። ሰላም።
ውርሳችን አርበኝነት ትርፋችን ታሪካዊነት ነው። አንድነት ኃይል ነው። አድማጮቻችን የዛሬ የዕለተ ማክሰኞ ሚያዝያ 23 ቀን 2010 ዓ.ም